እስቲ አንዴ ሁለት እጆቻችሁን ወደዚህ ዘርጉ። እስቲ አንዴ ሁለት እጆቻችሁን። ለሰው የማይቻል እግዚአብሔር ይቻላል። ለሰው የማይቻል እግዚአብሔር ይቻላል። በኢየሱስም ታሪካችሁ ይቀየር። እድሜያችሁ ያማረ ይሆናል። የማይጠፋ የማይደበዘዝ አዲስ የሆነ ክብር ያገኛችኋል። ሃሌሉያ። የአባቴ የዳዊት አምላክ እግዚአብሔር እንዲህ ይላል። የአባቴ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ። እነሆ እፈውሳለሁ፣ በሶስተኛው ቀን ወደ እግዚአብሔር ቤት። አሜን፣ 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 አሜን። ኢየሱስ ጌታ ነው። የአባቴ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ። እነሆ እፈውሳለሁ፣ በሶስተኛው ቀን ወደ እግዚአብሔር ቤት በክብር ትመጣለህ። ኢየሱስ ጌታ ነው። አሁንም እንዳይደክማችሁ ቀስ ብላችሁ እስቲ አንዴ ዘርጉ እስቲ እጆቻችሁን ወደፊት። ብቻ ምን ማለት ነው? ቴንሽን ወደዚህ መልስ ነው። የሰማውን ነገር አለና ወደዚህ ዘርጉ እስቲ። የገረመኝ ልንገራችሁ፣ ልክ ይሄኛውን ቃል ካነበብኩት ሰዓት ጀምሮ በሚቆጠር ማለት ነው ለአንዳንዱ በሶስት ሰዓት ዲፍረንስ ውስጥ አሜን፣ አሜን። ለአንዳንዱ በሶስት ቀን ዲፍረንስ ውስጥ፣ ለአንዳንዱ በሶስት ሳምንታት ውስጥ፣ ለአንዳንዱ በሶስት ወራት ውስጥ እግዚአብሔር ማነው ሰዎችን አይደለም አንተ ራስህ እስከምትገረም የምታጉት ያደርግልሃል። ሃሌሉያ። እስቲ ሶስት በልስ። ያውላችሁ ከሰከንድ ነው የምጀምረው። 3 ሰከንድ፣ 3 ደቂቃ፣ 3 ሰዓት፣ 3 ቀን፣ 3 3 3 3 3 3 3 3 አሜን፣ አሜን። አሁን ለምሳሌ ለብዙ ጊዜ ማለት ልጅ ያጣች እናት አሁን ማለት ልጅ አታገኝም። የዛሬ 3 ሳምንት ወደ ሐኪም ቤት ስትሄጂ አርግዘሻል። አሜን በለኛ። በሶስት ሳምንት ውስጥ ግንባቱ አያልቅም፣ ቤት አያልቅም። እኔም ምንጩ አያገባኝም። ከማይታወቅ ቦታ እግዚአብሔር ያው ይጀምራል። በሶስት ወር ውስጥ ጦሶ የሚያስብል ጉዳይ ያገኛል። ስለዚህ ለአንዳንዱ በሶስት ሰከንድ ውስጥ የሚፈወሰው አሁን ይፈወሳል። የሚመለስ ምርኮ ይመለሳል። የሚደወል ይደወላል። የቆየ ሁሉ ወደ እጅ ይገባል። እስከ ዛሬ ድረስ ስንት ዓመት ይቆይ ሰው አያገባኝም፣ ግን ጌታ ዛሬ እንዲህ ብሎኛል። ሃሌሉያ። በጎን ያለው ያዝና እኔ ምን ልበለው? ሶስት ነገር ይሆንልሃል። ሃሌሉያ። ስንት ነገር? ሶስት በልስ። ስንት ነገር? እስ ሶስት እጅ እንዲያ ጣቴን፣ ሶስት ጣቴን። ያውሉ ክርስቲያን ያውሉ ያፉን ያጭዳል፣ ያፉን ያጭዳል። ስንት ነገር? አንደኛ ኤምባሽን ይጠርጋለሁ፣ ሁለተኛ ይፈውሳለሁ ነው። ለአንዳንዱ ኪሱ ይፈወሳል። ለአንዳንዱ ትዳሩ ይፈወሳል። ለአንዳንዱ ፋይናንሱ ይፈወሳል። ለአንዳንዱ ቤተ ይፈወሳል። የግድ ይፈወሳል ሲባል ያው በሽታ ብቻ ወባ ብቻ አይደለም። ኪሲ ታሞ ከሆነ ኪሲ ይፈወሳል። ብቻ ታሞ የቆየ ነገር ሁሉ ይፈውሳል። ሃሌሉያ፣ ሃሌሉያ። ይህም ብቻ አይደለም፣ አምላክ እግዚአብሔር እኔ ራሴ ወደ ቤት ይመጣል። አሹ እስቲ አሹ በለሽ። ድገም እስቲ፣ ድገም እስቲ። እንደ ጴጥሮስ አዳር ሙሉ ሲያድሩ ያጡ አሳ ነው ያጡ። አሳ አቶ አሳ ለሚያዝ ሲታገሉ አደሩ። ጠዋት ኢየሱስ መጥቶ ቃል ሲያወጣ ሲፈልጉ የነበሩ አሳ ነበረ። ቃል ከወጣ በኋላ አሳም እሳትም እንጀራም ሶስቱ በአንድ ላይ ከውሃ ውስጥ ወጣ። አንድ በረከት ያጣች ሰዎች ስሙኝ፣ እግዚአብሔር ሶስት ጉዳይ ያደርግላቸዋል። እኔ ዛሬ ያውላቸው አብ ወልድ መንፈስ ቅዱስ አንድ ስላሴ በቁጥር ሶስት የሆነ በስራ አንድ የሆነ እነዚያ ሶስቱ ዛሬ ለእያንዳንዳቸው ሶስት ሶስት ጉዳይ ተመድቦልሃል። የማይጠፋ የእግዚአብሔር ክንድ ያገኛቸዋል። እንዲህ ያዥ እስቲ እባክሽ፣ ያዥ እስቲ አንዴ። እኔ ሁሌ ማረሰው አንድ ነገር አለ። እኔ ወንድማችሁ እንደምታውቁኝ የወላይታው ቆንጅዬ ነኝ። አሜን በይ።
ሃሌሉያ። ብዙ ጊዜ አይታችሁ ከሆነ ለብዙ ወላይታዎች እዚህ ጋር ጠባሳ አለ። እዚህ ያለው ጠባሳ ከወላይታ መጥቶ ሰውየው አዳማ ቢገባ አይጠፋም፣ አዲስ አበባም አይጠፋም፣ አሜሪካ ቢሄድም አይጠፋም፣ ተምሮ ቢመረቅም አይጠፋም፣ ቢያገባም አይጠፋም፣ ወፍራም ሆኖም አይጠፋም። አይጠፋም አይደለም? ልክ እዚህ ጋር ያለው ጠባሳ እንደማይጠፋ ሁሉ እኔ ዛሬ ከጸለይኩ በኋላ ለብዙዎቻችሁ ማን ነው? ሃሌሉያ። ለብዙዎቻችሁ የማይጠፋ የደስታ ጠባሳ በልብ ይሆንልሃል። ከዛ ቀን ጀምሮ ተፈውሼ ቀረው። ከዛ ቀን ጀምሮ ሰላም ተመለሰ። ከዛ ቀን ጀምሮ ትዳሬ መልካም ሆነ። ምርኮይ ተመለሰ። በኢየሱስም ይሄ ጉዳይ መታሰቢያ ይሆናል። ለአንዳንዱ ቅባት ቀን ሆኖ ማለት ነው። የሚገርም ነው። ባለፈው ሐዋርያ እስራኤል ከአባቱ ጋር መጥቶ ከዛ ቀን ጀምሮ ጸጋዬ አክቲቭ ሆነልኝ። ለአንዳንዱ ጸጋው አክቲቭ ይሆናል። ለአንዳንዱ አይን ይከፈታል። ለአንዳንዱ ጆሮ ይከፈታል። ለአንዳንዱ ሰላሙ ይመለሳል። የእግዚአብሔር ክብር ያገኛቸዋል። እስቲ ወሰርክ ብለህ ሳንደ ስለ እንዲህ አድርግና ዛሬ ማበይ ቱበ እስቲ ቁጭ በይ። ድንቁ ኢየሱስ ለሰው የማይቻል እግዚአብሔር ፈጽሞ ይቻላል። ጌታ መልካም ነው። ዛሬ ወደዚህ ቦታ ሲመጣ ከምንም በላይ በህይወቴ ደስ ብሎኛል። ከዚህ በፊት የዛሬ 3 ዓመት እዚሁ አዳማ እየመጣው ነበር። አዳማ እየመጣው እዚህ ናፊያ ትምህርት ቤት አገለግላለሁ። አንዳንዴ የምወደው የእግዚአብሔር ሰው አባቴ ይጠራኛል። እዛ ቦታ ላይ እዛ መጥቼ አገለግላለሁ። እንግዲህ አዳማ ከዛ ጊዜ ጀምሮ የምወደው ማን ነው? አሁን ደግሞ ከዛ በኋላ አመቱ ወሩ የጨመረ ማን ነው? እዚያውን ቸርችም ፕላንት አድርገናል። ቅዳሜ እኔም እዚህ ጋር አለሁ። እሁድ ደግሞ አባቴ እዚህ ጋር አለ። ባለፈው ወደ አሜሪካ ከሄድኩ እስከ ዛሬ ድረስ ላልተወሰነ ጊዜ ማን ነው? እሱም እዛ ጋር ቸርቹን ገና ማን ነው? በጣም ኤስታብሊሽ እያደረገ ስለነበረ እኔም ደግሞ በጣም ቢዚ ሆኜ ማን ነው? ነገሮች ሁሉ መልካም በመሆኑ በስልክ እንገናኛለን፣ ኳላ እንገናኛለን። አንድ ላይ ሳናገለግል ለብዙ ወራት አንድ ላይ ቆይተን አሁን ደግሞ ከዚህ በኋላ ባለው ጊዜ ማን ነው? ሩቅ ሩቅ ከምንሆን ማን ነው? አንድ ላይ ተያይዘን የእግዚአብሔር ቤት እንስራ በሚለው ጌታን በተናገረው አባቴ ባመጣው ሀሳብ መሰረት ላልተወሰነ ወራት በየቀን ቀን ሆነ ማታ በመኝታ ብቻ ነው የምንለያየው። እዚህም አንድ ላይ ልናገለግል፣ እዛም አንድ ላይ ልናገለግል፣ አዲስ አበባ ልናገለግል። ኢየሱስ ጌታ ነው። በኢትዮጵያ ብቻ አይደለም፣ ከኢትዮጵያ ውጪ እንኳን ብንሄድ በየትኛው ዓለማት ሀገራት ላይ ማን ነው አንድ ላይ ተያይዘን ልናገለግል። ከዚህ በፊት በአንዳንድ ሶሻል ሚዲያ ላይ ማን ነው ሐዋርያ እስራኤል ዳንሳ ከመንፈሳዊ ልጆቹ ጋር ነው የሚባለው። አሁን ደግሞ ይሄን ጉዳይ አሻሽለን ሐዋርያ እስራኤል ዳንሳ ከመንፈሳዊ አባቱ ጋር ሆኗል። እና እኔም ሳየው ተመችቶኛል። ልጅ ከማሳደግ ልጅ መሆን ይሻላል። ስለዚህ ተመችቶኛል። እና በህይወቴ ማን ነው አምላክ የሚባለው እግዚአብሔር ይፈራለሁ። ቀጥሎ ማን ነው ሳልዋሽ የማወራው ነገር ቢኖር በምድር ላይ ማን ነው የእግዚአብሔር ሰው አፖስትል ይዲያን አከብራለሁ፣ ይፈራለሁ። በኢትዮጵያ ምድር 158 ቸርች አለኝ። አሁን እሱ ተነስቶ በእናንተ ፊት ማን ነው ላልተወሰነ አመታት አታገለግልም ቤት ግባ ብል ማን ነው ገና ጌታ ሆይ ምን ትላለህ ብዬ አምላክን እንኳን አልጠይቅም። እሱ ተነስቶ አሁን ከዛሬ ጀምሮ ላልተወሰነ ጊዜ እዚህ ቁጭ በል። አዳማ ተተ አሁን ማተነስተ አዲስ አበባ ሂድ፣ አሁን ተነስተ ወላይታ ሂድ፣ አሁን ተነስተ ኬንያ ሂድ ብል የትም ቦታ ይሁን ቀን አይደለም ማታ። ጌታ መልካም ነው። ጌታ መልካም ነው። እኔ አሁን ሰዎች እኔ ላናል ሰዎች መንፈሳዊ አባት ይላሉ። እኔ እንደዚህ አይነት ንግግር አልወድም። ለኔ መንፈሳዊ አባት የሚባለው ማን ነው የሆነ የእንጀራ አባት ይመስላል። እኔ ሩቅ ይሆንልኛል። ከዛ ወርድ ያለፈ ማን ነው እኔ ማን ነው ለኔ ሁሉም ነገሬ ነው። ሁሉም ነገር የማወራው ንግግር አይደለም፣ እውነት ነው የማወራው። ንግግር ሌላ፣ እውነት ሌላ። እንደምታውቁኝ እኔ ነቢይ ነኝ። ቀጥሎ ደግሞ የክፍለ ሀገር ልጅ ነኝ። የክፍለ ሀገር ልጅ ከተናገረ ተናገረ ነው። ይሄ ምንድን ነው? አያመቻመችም። እና ከልብ ነው የማወራው። እጅግ በጣም አከብራለሁ የእግዚአብሔር ሰው አፖስትልን። ዛሬ ከእሱ ጋር ወደዚህ ቦታ ስለመጣሁ ከምንም በላይ ደስ ብሎኛል። እና እሱ ደግሞ
እሱ በራሱ በባህሪው ማለት ነው አመት እስከ አመት ይጸልያል። እኔ አመት እስከ አመት አገለግላለሁ። ሃሌሉያ! እሱ አመት እስከ አመት አይደክመውም ጸሎት፣ እኔ አመት እስከ አመት አይደክመኝ ማገልገል። ምን ማለት ነው? ሲጀምር ማለት ነው ከዛ ከመህመች ቦታ አንስቶኝ ቀበኝ መንገድ አሳየኝ መጥቶ እስከ ዛሬ ድረስ ማለት ነው በዋናው አስፋልት ነው የሚሄደው። ኮብልስቶን ገብቼ አላውቅም። ሃሌሉያ! አሜን ነው ወይ? እኔ ሁሌ የማረሰው አንድ ነገር አለ። ገና ሲቀበ ማለት ነው ከነ ብላቴናው ጋር ሆነን አንድ ላይ 70 ቀን ጾም ጸሎት ገብቻለሁ። አንድ ቀን አባሳ 50 ቀን ጾም ጸሎት ገብቻለሁ። በምሪት ማለት ነው በስጋ አልታገለም። አገለግላለሁ። የእግዚአብሔር ሰው በጸሎት ያግዘኛል። እና እኔ ከተቀበው በኋላ ገርሞኛል። በፊትም ማለት ነው እኔ ባንከር ነኝ፣ ሱፍ አይጠፋም። ይህ ሱፍ እንዲህ አይደለም አድርገው ከልብስ ጀምሮ ማለት ነው ይሄን እነዚህ ልብስ፣ ይሄን ጫማ እንደዚህ አርግ፣ ይሄን እንደዚህ አርግ፣ በዚህ ግባ፣ በዚህ ውጣ፣ ንግግሪ እንደዚህ ብሎ ገና ማለት ነው የሆነ ህፃን ልጅ ሰው እንደሚያስተምር ወደ ቤት ወስዶ ማለት ነው አንዳንዱ በጸባይ አንዳንዱ በጉዳይ። ሃሌሉያ! እሱ በጸባይ ብቻ አይደለም፣ በፍላጎት ብቻም አይደለም፣ በግድም ማለት ነው። እኛ ጋር ክፍለ ሀገር እናት አፍንጫውን ይዛ ነው ልጅ ወተት የምታጠጣው፣ ጠጣ ብላ ማለት ነው። ከአእምሮ በላይ የሆነ ጉዳይ ሲናገርም እየመከረኝ ማለት ነው። ለብዙ ዓመታት የገረመ ጉዳይ ቢኖር ሀንቾ እዚህ ጋር አለች እና ቤቱን ትቶ ላልተወሰነ ወር ሁሉ ማለት ነው ቤት እኛ ጋር መጥቶ አንዴ እየመታኝ አንዴ እየመከረኝ ነው ቤት የሚያድረው ከኔ ጋር። እንደው ከዚህ ሁሉ ቅባቱ ይቅርብኝ እስከምን ያደርጋል። አንዳንዴ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። እሱ ይናገራል። ነገ አንተ እንዲህ ብሎ ሲናገር ለእኔ አይመስለኝም። ኦሶ ብዬ ዝም ብዬ እባክህ ይኸው በጌታ ፊት ሆኜ እናገራለሁ። ገና ወላይታ ሶዶ ሆኜ እያለሁ እሱ ሲናገር ለእኔ አይመስለኝም። እያንዳንዱ ሁሉ ሲያስቀምጥ ነበረና እኔ ገና ማለት ነው ከተቀበው በኋላ በዛ ጊዜ በኤልሻዳይ ጣቢያ እሱ የራሱ የሆነ ሐሙስ አንድ ሰዓት በቲቪ የራሱን ያስተላልፋል። ያለ አንድ ነገር ነው የኔ ይቅርብኝ፣ እግዚአብሔር አንተን ትልቅ ቦታ እንደሚያደርስ ስላየው በዓለም ደረጃ መታወቅ ካለብኝ አንተ ነህ እንጂ የኔ የትም አይሄድም። እሱ በወንጌል ያደገ በወንጌል የተገረፈ ጥፊ ይሁን ዱላ ይሁን ሁሉ የለመደው ይሄ ሁሉ የለመደው ጠጅ ቤት ሳይሆን በጌታ ቤት ነው። የሚያውቀው እግዚአብሔር ብቻ ነው። ኢየሱስ ጌታ ነው። እኛ ዓለም ዘግተን መተናል፣ ክፉን አይተን ደጉን አይተን መተናል። እሱ ዓለም ከሰማ ነው እንጂ አያውቅም፣ አኖረበት። ስለ ዓለም ለእኔ እንደሚገባኝ ለእሱ ማይቢ ላይገባው ይችላል። በጌታ መንፈስ ስለሚያይ ብቻ ነው እንጂ ማለት ነው። እሱ ግን በጌታ ቤት እየቆየ ጌታ የሚያገለግል ህይወቱ ኖሮ ልክ ኦክሲጅን እንደሚያስፈልግ ከጌታ ውጪ መኖር የማይችል የእግዚአብሔር ሰው ነውና ዛሬ እሱ ባለበት በዚህ ቦታ ላይ ሲገኝ እጅግ በጣም በህይወቴ ደስ ብሎኛል። ደግሞ ሌላው ማለት ነው ከዛሬ ቀን ጀምሮ ባለው ጊዜ ለአንድ ሳምንት ለቀጣይ ሳምንት ብቻ ቃል አልገባም። ከዛሬ ጀምሮ ማለት ነው እሱ ማለት ነው ስላለ ማለት ነው እሱም በኋላ ቆሞ ይናገራል። በቋምነት ጌታ እግዚአብሔር ከረዳ ጤና ከሰጠ ያው አይታወቅም። በጌታ መንፈስ የሚመራ ሰው አይታወቅም። ግን እስከሚገባኝ ድረስ ማለት ነው ነገሮች ሁሉ አረንጅ እናደርጋለን። ቀጣይ ሳምንት ባላቅም ግን ከዛ በኋላ ባለው ጊዜ ማለት ነው ቅዳሜና እሁድ ቅዳሜ እዚሁ እሁድ እሱ ጋር አንድ ላይ በቋምነት ልናገለግል ቃል እንገባለን። ለሰው የማይቻል እግዚአብሔር ፈጽሞ ይቻላል። ለሰው የማይቻል እግዚአብሔር ቅዳሜ እዚህ ሙሉ ቀን እናገለግላለን። እሁድ ጠዋት አዲስ አበባ ነው የምናገለግለው። እሁድ ከሰዓት በኋላ እሱ ጋር እዚህ ናፊያ ትምህርት ቤት እናገለግላለን። በቋምነት የምሰጥ ትምህርቶች አሉ። ላልተወሰነ ጊዜ እሱ ጀምሮ አዲስ አበባ ላይ ማክሰኞ አንድ ላይ ይሆናል የጀመረውን ትምህርት ስላለ እዛም ትገኛላችሁ። ጊዜ ያላችሁ ሰዎች ደግሞ ይህም ብቻ አይደለም፣ የቀረመ አንድ ነገር በኢትዮጵያና ከኢትዮጵያ ውጭ ላሉ ሰዎች ከዚህ በፊት አዲስ አበባ ባለው ቦታ ላይ እኔ እጸልያለሁ። አሁን ግን ማን ነው እሱ ደግሞ በጎኔ በመሆን ማን ነው አንድ ላይ ቀንም ማታም አንድ ላይ ያገለገለ እየጸለየን ስላለን እናንተ ወጣቶች በርቱ፣ የጌታ ክንድ ያገኛችኋል። አሜን።